سلام دينا فكر بركة تمنين اللاتشو ودى بيت سووشاتشن بيا اللاتشو بتالم كفل هلو دامن كوياتشون بعد دي سنة عنا غاري بوهنا رئيسة قدعي داقم تاقنا انتنا اللو دى بيت سووشاتشن يه قدعي انجدي كاليفورنيا يتملكة نوو بالفو سامنتم ينبراون يا عير هوني تانا غراناتشو نبرا اهم جن كالت ودلت كدقيقا ودى دقيقا دقمو بدا يكبدا نغاري يكت اماتشو نو يان لو بيا دقيقا ونو مرجاوشم يميوت قدمالتنو كاليفورنيا انجدي ببردو شنفرنا ببردو حرارات هود على شلنا المرجع وجيك أسفري هونو تأيين توش بفيديو تدقفو إيو تونو النزي أسفري تأيين توش بكاليفورنيا ساماي سري تستناقلونو هاي لنيا زنابنا غورف نفاس مدريتوان أسج أنك أتالي هي قدائي مني مسلال يميلون كانان تقا لما يت ودنا لاتج أنكو هلو زابيرن درس اللاتشو منو تاتشنو بيت سواتشنا نلتقالا قلاتشو وارماج سملكاتشو تشاتشن سابسكرايب عدرقاتشو يدولو ملكت بمجان يهم بيت سوف تقالا قلو سنل واكبروت قابزنا تشوالن داتا لمدو بكبر استوتاتشو بلايك بكومنتنا بشير عبراتشون تقو يوزن اسكامج عرشاو درسم كومنتي يساتاتشوهون الزام اكبابي عالاتشو بيت سوو تشاتشن قلاتشو دقمو يالون وني تابت قلت قلن دسي لنا المراجعون كاكسوم تيوب اني رومانز اقاي عرساتشوالو سنك بيتاون اللاتشو ወደ መረጃው ከመለፋችን በፊት እስኪ ስለ ካሊፎርኒያ ጥቂት እንበላችሁ ድቤተሰቦቻችን ተቃሚ ስለሆነ ማለት ነው በጣም በርካታ ህዝብ የሚኖርባት ናት እንግዲህ ካሊፎርኒያ በምዕራብ ዩናይትድ ስቴትስ የሚገኝ ግዛት ነው ካሊፎርኒያን በኦሪገን በሰሜን በምስራቅ ኔቫዳና አሪዞና በደቡባዊ የሜክሲኮ ግዛት የቫጃ ካሊፎርኒያ ግዛትና በምዕራብ ፓሲፊክ ውቅያኖስ በኩል የባህር ዳርቻ አለው እንግዲህ ይሄ የባህር ዳርቻም ነው አሁን በጣም እየሞላ ያለው ማለት ነው በጠቅላላው ወደ 163600 96 ስኩዌር ማይል ወይም ደግሞ 423970 ኪሎ ሜትር ከ39.5 ሚሊዮን በላይም ነዋሪዎች ያሉት ነው በህዝብ ብዛት ያለው እና በሶስተኛ ደረጃ ትልቁ የአሜሪካ ግዛት ነው እንዲሁም በሰሜን አሜሪካ ውስጥ በጣም ህዝብ የሚኖርባት ብሔራዊ ህጋዊ አካልና በአለም ላይ 34ኛ በህዝብ ብዛት ማለት ነው 34ኛ ላይ ተቀመጣለች በአለም የታላቁ ሎስ አንጀለስ አካባቢና የሳን ፍራንሲስኮ የባህር ወሽመጥ አካባቢ የሀገሪቱ ሁለተኛ አምስተኛ በህዝብ ብዛት ያላቸው የከተማ ክልሎች ናቸው የቀድሞ ከ18.7 ሚሊዮን በላይ ነዋሪዎችና የኋለኛው ደግሞ ከ9.6 ሚሊዮን በላይ ናቸው ሳክራሜንቶ የግዛቱ ዋና ከተማ ሲሆን ሎስ አንጀለስ በግዛቱ ውስጥ በህዝብ ብዛት የምትኖርና በሀገሪቱ ውስጥ በህዝብ ብዛት ሁለተኛዋ ከኒውዮርክ ከተማ በኋላ ማለት ነው ሁለተኛዋ ናት የሎስ አንጀለስ ካውንቲ የሀገሪቱ በህዝብ ብዛት ያለው ነው ሳን በርናንዲኖ ካውንቲ በሀገሪቱ ውስጥ ትልቁ ካውንቲ ነው አላስካ አንዳንድ ክፍሎች አሉ ነገር ግን ካውንቲ ተብለው አይጠሩም ከተማና ካውንቲ የሆነችው ሳን ፍራንሲስኮ ከኒውዮርክ ከተማ አምስት ወረዳዎች ከአራቱ ጀርባ በሀገሪቱ ውስጥ ከኒውዮርክ ከተማ ማለት ነው ከኒውዮርክ ከተማ በኋላና በሀገሪቱ ውስጥ አምስተኛ በጣም ብዙ ህዝብ የሚኖርባት ዋና ከተማ ናት እንደ አውሮፓውያን አቆጣጠር በ2019 አጠቃላይ የግዛት ምርት 3.2 ትሪሊየን ዶላር ያለው የካሊፎርኒያ ኢኮኖሚ በአለም ላይ ትልቁ ንዑስ ብሔራዊ ኢኮኖሚ ነው ሀገር ቢሆን ኖሮ እንደ አውሮፓውያን አቆጣጠር በ2025 አምስተኛው ልቆ ኢኮኖሚ እንዲሁም በህዝብ ብዛት 37ኛው ይሆናል የታላቁ ሎስ አንጀለስ አካባቢና የሳን ፍራንሲስኮ የባህር ወሽመጥ አካባቢ የሀገሪቱ ሁለተኛና ሶስተኛ ትልቁ የከተማ ኢኮኖሚዎች 1.0 ትሪሊየን እና 0.5 ትሪሊየን ዶላር በቀደም ተከተል እንደ አውሮፓውያን አቆጣጠር በ2020 ከኒውዮርክ ሜትሮፖሊታን 1.8 ትሪሊየን ዶላር ቀጥሎ ይቀመጣል የሳን ፍራንሲስኮ የባህር ወሽመጥ አካባቢ የተቀናጀ ስታስቲካዊ አካባቢ በ2018 ከትልልቅ መጀመሪያ ደረጃ ስታስቲካዊ ቦታዎች መካከል የሀገሪቱ ከፍተኛ ጠቅላላ የሀገር ምርት በነፍስ ወከፍ 106.757 ዶላር ነበረው እና በገበያ ካፒታላይዜሽን አምስቱ ታላላቅ ኩባንያዎች እና አራቱ የዓለም አስር ሀብታም ሰዎች መኖሪያ ነው ከአውሮፓ ቀኝ ግዛት በፊት ካሊፎርኒያ በቅድመ ኮሎምቢያ ሰሜን አሜሪካ ከነበሩት በባህላዊና በቋንቋ ከተለያዩ አካባቢዎች አንዷ ነበረች እና አሁን ሜክሲኮ በስተሰሜን ከፍተኛውን የአሜሪካ ተወላጅ ህዝብ ብዛት የያዘች ናት በ16ኛው እና በ17ኛው መቶ ክፍለ ዘመን ደግሞ የአውሮፓ አሰሳ በስፔን ኤምፓየር የካሊፎርኒያ ቀኝ ግዛት እንደተሆነ አድርጓል በ1804 በኒው ስፔን ምክትል ግዛት ውስጥ በአልታ ካሊፎርኒያ ግዛት ውስጥ ተካቷል 1821 የተሳካ የነጻነት ጦርነትን ተከትሎ አካባቢው የሜክሲኮ አካል ሆነ ነገር ግን በ1848 ከሜክሲኮ አሜሪካ ጦርነት በኋላ ለዩናይትድ ስቴትስ ተሰጠ የ1858 ስምምነትን ደግሞ ተከትሎ የአልታ ካሊፎርኒያ ምዕራባዊ ክፍል ተደራጅቶ በሴፕቴምበር 9 1850 እንደ 31ኛው ግዛት ተቀበለ የካሊፎርኒያ ጎል
ሩጫ በ1848 ተጀምሮ ወደ ካሊፎርኒያ መጠነ ሰፊ ስደትን ጨምሮ አስደናቂ ማህበራዊና የስነ ህዝብ ለውጦችን አስከትሏል። ዓለም አቀፋዊ የኢኮኖሚ እድገትና የካሊፎርኒያ ተወላጆች የዘር ማጥፋት ወንጀል ለታዋቂ ባህል ለምሳሌ በመዝናኛና በስፖርት ውስጥ ጉልህ አስተዋጽኦ መነሻቸው በካሊፎርኒያ ነው። ስቴቱ በኮሙኒኬሽን በመረጃ በፈጠራ በአካባቢ ጥበቃ በኢኮኖሚክስ እና በፖለቲካ መስኮች ጉልህ አስተዋጽኦ ያደረገ ነው። እንግዲህ ይህንን ለመግቢያ ካልናችሁ በካሊፎርኒያ ምን ተከሰተ ወደሚለው ነው የምናልፈው ማለት ነው። እንግዲህ በዚህ አመት ጠንካራ ንፋስና የባህር ከፍታ ለውጥ እንደሚታይ የናሳ ተመራማሪዎች ቡድን መረጃ አውጥተዋል። ይሄ ማለት በቀጣዩ ጊዜም እጅግ በጣም ከፍተኛ የሆነ ለውጥ እንደሚታይ እየባሰም እንደሚሄድ ነው የናሳ ተመራማሪዎች መረጃ አውጡት። በተለይ በምዕራባዊው የአሜሪካ የባህር ዳርቻ ያሉ ከተሞች ከሌሎቹ የበለጠ በጎርፍ እንደሚጥለቀለቁ ነው የተናገሩት። የናሳ ቡድን ተመራማሪዎች ትንተና እንደሚያሳየው እንደ ሲያትል እና ሳንዲያጎ በመሳሰሉ ከተሞችም በዚህ ክረምት ከ10 ከተሞች በአምስቱ ከፍተኛ የጎርፍ አደጋዎች እንደሚከሰቱ ነው ያረጋገጡት ማለት ነው። ይህ አሃዝ እንግዲህ እስከ 2030 ደግሞ 10ን ከተሞች እንደሚያጥለቀለቅ ነው የሚናገሩት። ይህም ማለት አሁን ከ10ሩ ከተማ አምስቱ ይጥለቀለቃል ብለዋል። እስከ 2030 ደግሞ 10ሩም ሊጥለቀለቁ ይችላሉ ነው የሚሉት። ይሄ ማለት እንግዲህ እንደ አጥኚዎቹ ዘገባ እየባሰ እንደሚመጣ እንጂ እየቀነሰ እንደሚሄድ አያሳይም። በሌላው ጽንፍ በአሜሪካ አህጉር እየታዩ ካሉት ተጽዕኖዎች አንዱ ከፍተኛ ድርቅ ነው። የኤሊኖ የአየር ንብረት ለውጥ፣ የውቅያኖሶች ሙቀት መጨመር በመካከለኛውና በደቡብ አሜሪካ ያለውን የደረቅ ወቅት ሊያረዝም እንደሚችል የባለሙያ ትንበያዎች ይናገራሉ ማለት ነው። ግን በነገራችን ላይ ውድ ቤተሰቦቻችን 2023ም በካሊፎርኒያ በመላ አሜሪካ ግዛት ማለት ይቻላል እጅግ አስጨናቂ ጊዜ ነበረ ያሳለፉት ማለት ነው። በ2023ም እንደውም በጣም በርካታ ሰዎች ሞተዋል። በ2023 ጥር በተመሳሳይ ወር ማለት ነው፣ ያው የክረምት ወቅት ነው። ታዲያ በካሊፎርኒያ ባለፈው ዓመትም ለመጨረሻ ጊዜ የጣለው የበረዶ ሽንፍር እንኳን ለመጨረሻ ጊዜ ማለት ነው 19 ሰዎች ህይወታቸውን አጥተው ነበረ። በካሊፎርኒያ ግዛትም አንዳንድ አካባቢዎች ምሽት እና ንጋት ላይ በረዶ ውሽንፍር እንደሚከሰት ተተንብዮ ነበረ ያ ነበር የተከሰተው ማለት ነው። በዛ ጊዜም እንግዲህ አየሩ ሁኔታ ወደ መደበኛ እንደሚመለስ ቢጠበቅም በርካታ አካባቢዎች የጎርፍና የመሬት መንሸራተት አደጋ ተጋርጦባቸው በርካታ ሰዎች እንደሞቱ ነው የምናስታውሰው 2023 እና ባለፈው ዓመት እንግዲህ በበረዶ ውሽንፍር የተመታቸው ካሊፎርኒያ ነዋሪዎቿን በጎርፍ ከመጥለቅለቅ ባሻገር አካባቢያቸውን ለቀው እንዲወጡ ምክንያት ሆኖ ነበር። በነገራችን ላይ በጣም የዋጋ ንረትም እየተከሰተ ነው ተብሏል፣ በዚሁ የአየር ንብረት ለውጥ ማለት ነው። እና እንግዲህ አሁንም በተከታታይ የተከሰተ ጎርፍ መንገዶች እንዲሸረሸሩ እና ዛፎች እንዲወድቁ አድርጓል ማለት ነው። ከባለፈው ዓመት ግን ያሁኑ በጣም ከፍተኛ ነው ተብሎ በሚቀጥሉት ጊዜያትም ከነገ በኋላ ባሉት ጊዜያት ደግሞ በጣም እንደሚባባስ ነው የናሳ ተመራማሪዎች ያወጡት። የበረዶ ውሽንፍሮችም እጽዋት የተተከለባቸውን አፈር እያዳከሙ ነው፣ የበለጠ አደጋ እየጋረጡ ነው ተብሏል። እንግዲህ በጣም በርካታ ወደ 8 ሚሊዮን የሚሆኑ በካሊፎርኒያ ማዕከላዊ ባህር ዳርቻ በጎርፍ የተከበቡ ሰዎች እንዳሉ ይነገራል። ከ38,000 እስከ 40,000 የሚሆኑ ሰዎች ኤሌክትሪክ አቅርቦት የላቸውም እየተባለ ነው እየተነገረ ያለው ማለት ነው። በረዶ እንግዲህ ተራራ እስከ መስራት ድረስ ደርሷል ነው የተባለው። የሚወጡ መረጃዎች በየሰዓቱና በየደቂቃው ነው እንግዲህ ስለ አሜሪካ ግዛቶች እየተዘገበ ያለው። የካሊፎርኒያ ግን በጣም የከፋ ስለሆነ ነው እንግዲህ በርካቶች እየተቀባበሉት ያሉት ማለት ነው። በሰው ልጅ ድርጊት ምክንያት የምድራችን ሙቀት መጠን ከቀን ወደ ቀን እየጨመረ ነው። የአየር ንብረት ለውጥ ጉዳይ ደግሞ የእያንዳንዳችንን ህይወት እንደሚቀይረው ይታወቃል፣ እየቀየረውም ነው። እንግዲህ በየቦታው ድርቅ አለ፣ የውቅያኖሶች መጠን ይጨምሯል፣ በርካታ ነፍሳትም ከምድራችን እየጠፉ እንደሆነ እየተነገረ ነው። ከፊት ለፊታችን ያለው ከባድ ፈተና አለ። ሳይንቲስቶቹ እንደሚሉት ግን መፍትሄዎችም አሉ ብለው ነው እያስቀመጡ ያሉት። ምክንያቱም የአየር ንብረት ማለት በአንድ ስፍራ ያለው የአየር ጸባይ በአመታት የሚያሳየው አማካኝ ውጤት ስለሆነ ያንን መቆጣጠር ይቻላል እያሉ ነው። መቆጣጠር ቢችሉ ግን አሁን በለጸገች አደገች የተባለችው አሜሪካ፣ የመጨረሻው ቴክኖሎጂ ያላት የምትባለው አሜሪካ ይህንን ሁሉ ስቃይ በቀነሰች ነበረ። የአየር ንብረት ለውጥ ደግሞ የዚህ አማካኝ የአየር ጸባይ መቀየር ማለት ነው። የአየር ጸባይ መቀየርን እንግዲህ እናስተካክላለን ካሉ የአየር ንብረት ለውጥን በየጊዜው እንደዚህ አይነት ምስቅልቅልን በዓለም ላይ ሲያደርስ ይከላከሉት ነበረ። እነሱ ግን አሁንም ማስተካከል እንችላለን እያሉ ነው ያሉት። ገሚሱ ደግሞ እየባሰ በተለይ በ2030 እንግዲህ አሁን 5 ከተሞችን የሚያጥለቀልቀው በ2030 10ሩንም ከተሞች ሊያጥለቀልቅ ይችላል እያሉ ነው በሌላ ጎን ደግሞ መረጃ የሚያወጡት። ገሚሶቹ በቀላሉ ለመስረዳ
ለመርዳት እንሞክራለን ይላሉ። ከዚህ በፊት ካመት አመት በነኝ በረዶ ያስተናግድ የነበረ ስፍራ ካመታት በኋላ የተቀየረ ከፊል ጸሃያማ መሆን ሲጀምር ያየር ንብረት ለውጥ ተስተዋለ ማለት ነው። ስለዚህ ያየር ንብረቱ በፍጥነት እየተለወጠ ያለበት ምክንያት የሰው ልጅ ስለሆነ የሰው ልጅ አኗኗሩን ካስተካከለ ያየር ንብረት ለውጥን እናስተካክላለን ብለው ነው የሚናገሩት። እንግዲህ አሁን ባለው ነባራዊ ሁኔታ የሰው ልጅ ነዳጅ ይጠቀማል፣ ጋዝና ከሰል ያቀጣጥላል፣ በድንጋይ በከሰልና በጋዝ ለቤቱ ብርሃንም ያጎናጽፋል፣ ፋብሪካዎችም ትልልቅ ፋብሪካ ይንቀሳቀሳሉ፣ መጓጓዣ አለ። እንግዲህ እነዚህ የኃይል አመንጭ ንጥረ ነገሮች የሚለቁት ጭስ ግሪን ሃውስ ጋዝ ይባላል። አብዛኛው ክፍሉ ካርበን ዳይኦክሳይድ ወይም CO2 የሚባለው ነው። ይሄ ጋዝ እንግዲህ ከፀሐይ የሚመጣው ሙቀት አምቆ የፕላኔታችንን የሙቀት መጠን እንዲጨምር ያደርጋል። ይሄ ነው እንግዲህ የተከሰተ አለ የሚሉት እነሱ። አለማችን ታዲያ በ19ኛው መቶ ክፍለ ዘመን በነበረችበት የሙቀት መጠን አሁን በ1.2 ዲግሪ ሴልሺየስ ጨምራለች። ወደ አየር ንብረት የሚለቀቀው የካርበን ዳይኦክሳይድ መጠን ደግሞ 50% ጨምሯል። ነገር ግን እናስተካክላለን የአየር ንብረት ለውጥን ብለው በየቦታው የሚቀመጡት ኮንፈረንስ መላው ዓለም ማለት ይቻላል እንግዲህ ከመላው ዓለም የተውጣጡ ሀገራት በዚህ ጉዳይ ላይ እየመከሩ ነው ያሉት። አሁን አይደለም የጀመሩት፣ በጣም ረጅም ጊዜ ነው የአየር ንብረት ለውጥ ማስጋት ከጀመረ ዓለምን። ግን እስካሁን ድረስ ነገሮች እየተባባሱ እንጂ እየተሻሻሉ አይደለም እየመጡ ያሉት። የአየር ንብረት ለውጥ ይዞ የሚመጣው መዘዝን ለማስቀረት እንግዲህ ማድረግ አለብን የሚሉት የሙቀት መጠንን መቀነስ ነው ይላሉ ሳይንቲስቶቹ ማለት ነው። እንደነሱ ከሆነ እንግዲህ የምድራችን ሙቀት መጠን 2100 ባለበት 1.5 ዲግሪ ሴልሺየስ መቆየት እንዳለበት ነው የሚናገሩት። አሁን ግን እርምጃ መውሰድ ካልተቻለ የምድራችን ሙቀት መጠን በያዝነው ክፍለ ዘመን መገባደጃ ወደ 2 ዲግሪ ሴልሺየስ ከፍ እንደሚል ይናገራሉ ሳይንቲስቶች። ይህ ብቻ አይደለም አስጊው ነገር ይላሉ፣ የሙቀት መጠኑ ወደ 4 ዲግሪ ሴንቲግሬድ ከፍ ሊልም ይችላል ይላሉ። ይሄ ማለት ደግሞ አስከፊ ሙቀት ተከስቶ ሚሊዮኖች በውሃ መጠን መጨመር ምክንያት ከመኖሪያቸው ሊፈናቀሉ ይችላሉ፣ እጽዋትና እንስሳት ከምድራችን ይጠፋሉ ነው የሚሉት። እንግዲህ የአየር ንብረት ለውጥ ከፍተኛ የሆነ መዘዝ እያመጣ ነው። እንግዲህ ይህም አሁን አውቀናል፣ ተምራምረናል፣ ከእግዚአብሔር በተሻለ እናውቃለን የሚሉ ሰዎች በተፈለፈሉበት እንደ አሸም በፈሉበት ምድር ላይ የሰው ልጅ እንዳይኖር የሚያደርጉ በርካታ ነገሮችን እያደረጉ ነው ያሉት እነ ቢል ጌትን ጨምሮ ማለት ነው። ከምድር ላይ እንስሳትን ከምድረ ገጽ ማጥፋት፣ ከዛ ደግሞ ፋብሪኬትድ የሆኑ ነገሮችን ማምረት፣ ለምሳሌ ስጋን ማምረት ሊሆን ይችላል፣ ወይም ደግሞ ከእንስሳ የምናገኛቸውን የእንስሳ ውጤቶችን በሙሉ በተፈጥሮ የተሰጡንን ነገሮች በሙሉ አውድሞ በአርቲፊሻል ነገር በመተካት ነው ይህንን የአየር ንብረት ለውጥም መከላከል እንችላለን የሚሉት። የሚገርመው ነገር ግን ሳይንቲስቶቹ እነሱ የሚያደርጉት ነገር ፋብሪካ ፕሮሰስ የሚደረጉ ነገሮች ለሺ ዘመናት እንኳን የማይጠፋ ጠባሳ ነው የሚተውልን ብለው ነው እየተናገሩ ያሉት። እና ተፈጥሮን እየተገዳደርን ነው፣ ተፈጥሮን እየገፋን ስለሆነ ነው። ለዚህ ነው እንግዲህ አለማችን እንደዚህ እየታመሰች ያለችው። አሁን እንግዲህ በተለያዩ የአሜሪካ ግዛቶችም ካሊፎርኒያን ጨምሮ በርካታ የሆኑ ከተሞች የዚህ ጥቃት ሰለባ ይሆናሉ ተብሎ ነው እየታሰበ ያለው። በቀጣይ ቀናት ደግሞ ነገሩ እየተባባሰ እንደሚሄድ ናሳ መረጃ አውጥቷል። ወደ ቤተሰቦቻችን አሁን ይህንን መረጃ እየሰረንላቸው እያለንም እነ ዋሽንግተን ፖስት፣ ቢቢሲ እና ሲኤንኤን አዲስ መረጃ አውጥተዋል ማለት ነው። ይህም እንግዲህ ቅድም እንዳልናችሁ ነገሮች ከሰዓት ወደ ሰዓት በተቀያየሩ ቁጥር በጣም እየበዛ ነው ጭንቀቱ፣ መከራው እየበዛ ነው ማለት ነው። ይህን መረጃ እንግዲህ ሲኤንኤን አውጥቶታል። የሲኤንኤን መረጃ እናካፍላችኋለን። ወደ 11 ሚሊየን የሚደርስ የካሊፎርኒያ ነዋሪ በጣም ሪስክ ውስጥ እንዳለ ነው መረጃው የሚያሳየው ማለት ነው። ዝናቡም ንፋሱም ውሽንፍሩም እየጨመረ ነው የመጣው አሁን ነው ይሄ መረጃ የወጣው ማለት ነው። ይህንን መርሃ ግብር እየሰራንላችሁ እያለን ነው የካሊፎርኒያ ከባድ ዝናብና ንፋስ ለህይወት እጅግ አስጊ ሆኗል የሚል ነው የወጣው ማለት ነው። እንዳልናችሁ በካሊፎርኒያ ውስጥ ከ11 ሚሊዮን በላይ ሰዎች ለህይወታቸው እጅግ አስጊ የሆነ የጎርፍ አደጋ ተከስቷል ይላል። በሎስ አንጀለስ አካባቢም አንዳንድ ክፍሎች እስከ ማክሰኞ ድረስ እስከ ነገ ማለት ነው ወደ ግማሽ አመት ያህል ሊዘንብ የሚገባው ዝናብ እንደሚዘንብ ነው የተነገረው። ለግማሽ ዓመት መዝነብ ያለበት እንግዲህ በዛሬና በነገ ዕለት ይዘንባል ነው የሚለው መረጃው። ከ900,000 በላይ ካሊፎርኒያ ኃይል ደንበኞች መቋረጥ አጋጥሟቸዋል ማለት ምንም አይነት የመብራት ነገር የለም ማለት ነው። በዚህ በኃይለኛ አካባቢ አየር ምክንያት ወንዝም ግዛቱን ወይም ቦታውን ትቶ በከባድ ዝናብና በጠንካራ ንፋስ የተነሳ ወንዙ ገንፍሎ እየፈሰሰ እንዳለ ነው እየተነገረ ያለው በሲ
ሲኤንኤን ቀጥታ ማለት ነው ላይቭ እየተዘገበ ነው። የጎርፍ ማጥለቅለቅ ማስጠንቀቂያም ለደቡባዊውና መሐከለኛው የባህር ዳርቻ ክፍሎች በኤልኤ ውስጥ ያሉ አካባቢዎችን ጨምሮ ባለስልጣናቱ ሰዎች ህይወታቸው እንዲያተርፉ እያስጠነቀቁ ነው። በቅርብ ጊዜ ውስጥ ብቻ ካሉት በጣም አስፈሪና አስገራሚ ሁኔታዎች ውስጥ ይሄ አንዱ ነው ብለዋል። በመላው ካሊፎርኒያ 40 ሚሊዮን የሚጠጉ ሰዎች በጎርፍ አደጋ ስር ናቸውና ለ8 አውራጃዎች አስቸኳይ ጊዜ አዋጅ ታውጇል ማለት ነው። በአንዳንድ አካባቢዎችም በርካታ ሺህ ሰዎች ተፈናቅለዋል። በደቡባዊ ካሊፎርኒያ ውስጥም ከ5 ደቂቃ በፊት የተዘገበ ዘገባ እንደሚያሳየው ከ14 ሚሊዮን ሰዎች በላይ ያልተለመደ ከፍተኛ የሆነ የዝናብ አደጋ አጋጥሟቸዋል ተብሏል። በደቡባዊ ካሊፎርኒያ ውስጥ ከ14 ሚሊዮን በላይ ሰዎች ዛሬ ላይ ማለት ነው የዝናብ አደጋ መጥቶባቸዋል ሲል የአየር ሁኔታ ትንበያ ማዕከል አስታውቋል። WPC መሃል ከተማ ሎስ አንጀለስ፣ አናሄም እና ሎንግ ቢችን ጨምሮ ለተጎዱ አካባቢዎች ከ4 አቅጣጫ ያልተለመደ ደረጃ ማስጠንቀቂያ ተሰጥቷቸዋል። እንግዲህ ማስጠንቀቂያዎችም ደረጃ አላቸው። ይህ አሁን የተሰጠው ማስጠንቀቂያ ያልተለመደ ደረጃ ያለው ነው ተብሏል። ይህም እንግዲህ ከፍተኛ ስጋት ተደቅኗል ህዝቡ ላይ። በዚህም ከፍተኛ ስጋት ያለበት አካባቢ ያለው የዝናብ መጠን በሰዓት 1 ኢንች ሊጠጋ ይችላል ይላሉ የባለሙያ መረጃው ማለት ነው። ይህን አጠቃላይ የዝናብ መጠን ከ4 እስከ 8 ኢንች ሊደርስ ይችላል። ምናልባትም በተራራማና በደጋማ ቦታዎች ከ8 እስከ 14 ኢንችም ሊደርስ ይችላል ብለዋል። እንግዲህ ሌላው ነፋስ ነው። በጣም ከፍተኛ የሆነ ነፋስ አለ። ማስጠንቀቂያው እንግዲህ ነፋሱንም ያማከለ ነው። ብርቅዬ የተባለው ደረጃ ላይ ነው ያለው ንፋስ። 4 ከፍተኛ አደጋዎችን የያዘ ንፋስ አለ። እንግዲህ ማንቂያ ደወሎችም እየተሰሙ ነው። በአማካኝ ከ4% ባነሰ ጊዜ በተደጋጋሚ ደወሎች ይጮሃሉ። ነገር ግን ከጎርፍ ጋር ለተያያዙ ጥፋቶች ከ80% በላይ እና ከ39% ከጎርፍ ጋር ለተያያዙ ሞት እንግዲህ ይሄ አደጋ ተጠያቂ ይሆናል ማለት ነው። ይህ ክስተት እንግዲህ የከባቢ አየር የወንዙም አካል ነው። ከባቢ አየር ላይ የመጣው ተጽዕኖ የወንዙንም እንግዲህ እንዲገነፍል አድርጎታል። ከፓሲፊክ ውቅያኖስ ላይ የሚፈልቅ እርጥበት ወይም ደግሞ ዝናቡ በጣም ሞቃታማ ቦታዎችን የሚመግብ ሳይሆን እነሱንም ድምጥማጣቸውን የሚያጠፋ እንደሆነ ነው እየተነገረ ያለው ማለት ነው። ስለዚህ በካሊፎርኒያ ያሉ ሰዎች አካባቢያቸውን እንዲለቁ ማስጠንቀቂያ በባለስልጣናቱም በባለሙያዎችም በዘርፉ ባለሙያዎችም ማስጠንቀቂያ እየተሰጠ ነው። ሰዎች ህይወታቸውን ማትረፍ ስላለባቸው ከነዚህ ቦታዎች መሸሽ አለባቸው ብለው ማስታወቂያ እየተነገረ ነው ማለት ነው። ማስጠንቀቂያዎች እየወጡ ነው ማለት ነው። በዚህ ጭንቀት ውስጥ ያላችሁ ቤተሰቦቻችን፣ እንዲሁም መላው የሰው ልጅ የሰው ዘር በሙሉ ከዚህ ጭንቀት እግዚአብሔር እንዲያወጣችሁ እኛም እንጸልያለን። ጸሎት አይላለው ባላችሁበት ቦታ ወደ እግዚአብሔር እንድትጸልዩ ነው የምናሳስባችሁ። ወደ ቤተሰቦቻችን እንግዲህ ለተጨነቁ ነፍሶች ሁሉ እግዚአብሔር ይድረስላቸው። አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ እስከምንገናኝ ቸር ቆዩን።